ጠቅላይ ሚኒስትር አብይ አህመድ አምስተኛውን የህዝብ ተወካዮች ምክር ቤት ስድስተኛ ዓመት የሥራ ዘመን ሁለተኛው ልዩ ስብሰባ ላይ ተገኝተው ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። ከሌሎች የመረጃና ጸጥታ አካላት ጋር በመቀናጀት የህወሓትን ድብቅ ሴራ በማጋለጥ ለህግ ለማቅረብ የሚደረገው ጥረት ኃላፊነቱን ለመወጣት እየሰራ መሆኑን የብሔራዊ መረጃና ደህንነት አገልግሎት አመለከተ። በናይጄሪያ ቦርኖ ግዛት ቦኮ ሐራም በተባለው ታጣቂ ቡድን በተሰነዘረ ጥቃት 110 አርሶ አደሮች መገደላቸውን የተባበሩት መንግስታት ድርጅት አስታወቀ። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ፕራይም ሚዲያ ነው። ከፕራይም ሚዲያ የዕለቱን ዜና ፕራይም ዘን ቀርበናል። በዛሬው ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የአየር ትንበያና የስፖርት እንዲሁም የቢዝነስ ዘገባዎችን አካተን ከእናንተ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ዘላለም መሉ ነኝ። ከሌሎች የመረጃና ጸጥታ አካላት ጋር በመቀናጀት የህወሓትን ድብቅ ሴራ በማጋለጥ ለህግ ለማቅረብ በሚደረገው ጥረት ኃላፊነቱን ለመወጣት እየሰራ መሆኑን የብሔራዊ መረጃና ደህንነት አገልግሎት አመለከተ። የደህንነት አገልግሎት መስሪያ ቤት ህወሓት አስቦት የነበረውን ሀገር የማፍረስል ማክሸፉንም አሳውቋል። የህወሓት ስግብግብ ጁንታ በፖለቲካው አውድ የደረሰበትን ሽንፈት ተከትሎ ትግራይ ክልል ውስጥ በመሸግ ህገወጥ ተግባራትን ሲፈጽምም ቆይቷል ብሏል የብሔራዊ መረጃና ደህንነት አገልግሎት በመግለጫው። ጁንታው የሰሜን እዝ የሰራዊቱ አባላትና የፌዴራል ፖሊስ አባላት ላይ ጥቃት በመፈጸም እንዲሁም በአማራ ክልል ህዝቦች ላይ ግልጽ ጦርነት በማወጅ የሀገርን ብሔራዊ ደህንነትና ጥቅም በሚጻረር ከፍተኛ ክህደት መፈጸሙን የገለጸው የደህንነት መስሪያ ቤቱ ቡድኑ ጦርነቱን የጀመረው በግልጽ በተደራጀና በከዳተኛ አባሎቹ ጭምር ተገቢ ጥናት ፈጽሞ የሰራዊቱን ቁልፍ ትጥቆች፣ ስንቆች፣ የማዘዣ ጣቢያዎችና የእዝ ሰንሰለቶች ለመቆጣጠርና ለመበጣጠስም በማለም መሆኑን ጠቅሷል። ይሁን እንጂ ህልሙ ሙሉ በሙሉ ባሰበው ልክ አልተሳካለትም፣ ከሽፏል። ይህ እንዳይሳካ በራሱ የግንኙነት ኔትወርክ ውስጥ ሰርጎ በመግባት ተባባሪ አካላትና አባላትን የወገንን ኃይል እንዲሁም ሰላም ወዳዱን የትግራይ ህዝብ በመጠቀም መረጃ በመሰብሰብና በመተንተን ለተመዘገበው ድል ድጋፍ ማድረጉን አገልግሎቱ አመልክቷል። በሀገር ክህደት ወንጀል የተጠረጠሩ የጦር መኮንኖች ቤት በተደረገው ኦፕሬሽንና ብርበራ በግለሰቦች እጅ መያዝ የሌለባቸው የጦር መሳሪያ መያዛቸውን የፌዴራል ፖሊስ ኮሚሽን አስታውቋል። የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ከሀገር መከላከያ ሚኒስቴር ጋር በመተባበር በሀገር ክህደት ተጠርጥረው በእስር ላይ የሚገኙ የጦር መኮንኖች ቤት በተደረገ ፍተሻ ከፍተኛ ጉዳትና ኪሳራ ማድረስ የሚችሉ የጦር መሳሪያዎችና የጦር ሜዳ መነጽሮች፣ ጂፒኤስ፣ በሳተላይት የሚሰሩ ስልኮች፣ ቦምቦች፣ ክላሽንኮቭ፣ ብሬን፣ ለእኩይ ተግባር ማስፈጸሚያ የሚውሉ የተቀየረው የሰራዊቱ የደንብ ልብስና ሌሎች በግለሰብ እጅ መያዝ የሌለባቸው መሳሪያዎች በፍተሻ ሊያዝ መቻሉ ተገልጿል። ፍተሻው አዲስ አበባን ጨምሮ በሌሎች ከተሞችና የሀገሪቱ ቦታዎች የተካሄደ ሲሆን የተያዙ የተለያዩ የጦር መሳሪያዎቹ በአዲስ አበባ ከተማና በተለያዩ የሀገሪቱ ቦታዎች ሽብር ለመፍጠርና ሀገርን ለማበጣበጥ የህወሓት የጥፋት ቡድንና ተላላኪው የኦነግ ሸኔ ሊጠቀሙባቸው እንደነበረ እንደተደረሰበትም ነው የተገለጸው። በመከላከያ ሚኒስቴር ከፍተኛ አመራሮች በነበሩ ግለሰቦች በህገወጥ መንገድ ከተቋሙ ወደ ግለሰቦች እጅ እንዲገቡ የተደረጉ መሳሪያዎች ባይያዙ በተለያዩ አካባቢዎች ከፍተኛ ቀውስ ያስከትሉ እንደነበርም ተጠቅሷል። በተደረገው ኦፕሬሽንና በህብረተሰቡ ጥቆማ ተጠርጣሪዎች በቁጥጥር ስር ውለው በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ መረጃ እየተጣራባቸው እንደሚገኝም ተነግሯል። በኢትዮጵያ የመጀመሪያው የጨረር ህክምና መሳሪያ ራዲዮቴራፒ ተመርቆ አገልግሎት መስጠት መጀመሩን የጤና ሚኒስቴር አስታወቀ። የጨረር ህክምና ለማግኘት ወረፋ በመጠበቅ ላይ ያሉ ህይወታቸው የሚያልፉ የካንሰር ህመምተኞች ብዙዎች መሆናቸው የተጠቆመ ሲሆን አሁን የተመረቀው የካንሰር ጨረር ህክምና መሳሪያ ቀደም ሲል ይከሰቱ የነበሩ ችግሮች ይቀርፋልም ተብሏል። የካንሰር ህክምና ማዕከላትን ለማስፋፋት መንግስት በቁርጠኝነት እየሰራ መሆኑን የጠቆሙት የጤና ሚኒስትር ዶክተር ሊያ ታደሰ ዛሬ የተመረቀውን የጥቁር አንበሳ ስፔሻላይዝ ሆስፒታሉን ጨምሮ በቀጣይ ጅማ፣ ሐሮማያ፣ ጎንደር፣ ሐዋሳና ሐረር ሆስፒታሎች አገልግሎቱን ለመጀመር መታሰቡም ተነግሯል። የካንሰር ህክምና ከማዕከል በተጨማሪ ህክምናው የሚሰጡ ባለሙያዎች እየጨመረ ሲሆን በቀጣይም በተለያዩ የሙያ እርከኖች ባለሙያዎችን የማስተማር ስራ ጤና ሚኒስቴር እንደሚሰራም ሚኒስትሯ ገልጸዋል።
ተመልካቾቻችን ፕራይም ዜና እንደቀጠለ ነው። አሁን ደግሞ የአየር ትንበያና የቢዝነስ ዘገባዎችን ተከታትለን እንመለስ።
ተመልካቾቻችን አሁን ደግሞ ከውጭ ወዳገኘናቸው መረጃዎችን እናልፋለን። በናይጄሪያ ቦርኖ ግዛት በቦኮ ሐራም በተባለው ታጣቂ ቡድን በተሰነዘረ ጥቃት 110 አርሶ አደሮች መገደላቸውን የተባበሩት መንግስታት ድርጅት አስታወቀ። በተባበሩት መንግስታት የናይጄሪያ ሰብአዊ እርዳታ አስተባባሪ ኤድዋርድ ካሎን እንዳሉት ከሆነ በተፈጸመው የግፍ ጥቃት የንጹሃን ዜጎች ህይወት ከማለፉ በተጨማሪ የበርካቶቹም አካል ጎድሏል። ግድያው የተፈጸመባቸው አርሶ አደሮች በማሳቸው ምርታቸውን ሲሰበስቡ እንደነበርም የአካባቢው የመንግስት አካላት ገልጸዋል። የተባበሩት መንግስታት ድርጅት የእንደዚህ አይነት ጥቃት ንጹሃን ዜጎች ሰብአዊ ድጋፍ በሚሹበት ወቅት ለማድረስ እንኳን አዳጋች መሆኑንም አመላክተዋል። በናይጄሪያ በቦኮ ሐራም በሚንቀሳቀስባቸው አካባቢዎች ከዚህ በፊትም ተመሳሳይ ጥቃቶች ሲደርሱ ቆይተዋል። የallafrican.com ዘገባ እንደሚያሳየው እስካሁን ከተፈጸሙ ጥቃቶች የአሁኑ ልብ ሰባሪና የዓለም አቀፍ ማህበረሰብ ትኩረት የሚሻም ነው ተብሏል። ተመራጩ የአሜሪካን ፕሬዝዳንት ጆ ባይደን የዋይት ሃውስ የኮሙኒኬሽን ቡድንን በሴቶች ብቻ አዋቀሩ። ይህ በሀገሪቷ የመጀመሪያ ነው የተባለው በሴቶች ብቻ የተዋቀረው ቡድን በቀድሞ የኮሙኒኬሽን ምክትል ዳይሬክተር ኬቲ ቢዲንግፊልድ የሚመራ እንደሆነም ተሰምቷል። በባራክ ኦባማ ዘመን የኮሙኒኬሽን ዳይሬክተር የነበሩት ጄን ሳኪ በቡድኑ የፕሬስ ሴክሬታሪ ኃላፊ እንደሚሆኑ ከወዲሁም ታውቋል። ባይደን በስልጣን ዘመናቸው ሀገራቸውን የሚገልጽ የተሰባጠረ አደረጃጀቶችን እንደሚፈጥሩም ተናግረዋል። የተሰየሙት የኮሙኒኬሽን ባለሙያዎች ልምድ ያላቸው በመሆናቸው ግዴታቸውን በሚገባ እንደሚወጡ ባለሙሉ ተስፋ ነኝም ብለዋል ባይደን። የቢቢሲ ዘገባ እንደሚያሳየው ይህ በሴቶች ብቻ የሚመራ የኮሙኒኬሽን ቡድን ሲያሜ ከሴናተሮች ውሳኔ ውጪ ተፈጻሚ እንደሚሆንም ተነግሯል። በመጨረሻም በአሜሪካ ከምስጋና በዓል በኋላ የኮሮና ቫይረስ ስርጭት ሊጨምር እንደሚችል የሀገሪቷ የተላላፊ በሽታዎች ከፍተኛ ባለሙያ የሆኑት ዶክተር አንቶኒዮ ፋውቺ ተናገሩ። ህብረተሰቡ የቫይረሱን ስርጭት ለመግታት በበዓላት ላይ ሲገናኝ ርቀቱን በመጠበቅና የአፍና አፍንጫ ጭንብል ማድረግ እንዳለበትም አሳስበዋል። በአሜሪካ 13 ሚሊዮን ሰዎች በኮሮና ቫይረስ የተያዙ ሲሆን 266,000 ሰዎች በበሽታው ህይወታቸውንም አጥተዋል። በሽታው ያን ያህል በመስፋፋቱና ጉዳት በማድረሱ ተጨማሪ መስዋዕትነት ከመክፈል ህዝቡ በዓሉን በቤቱ ማክበር እንዳለበትም ከፍተኛ ባለሙያው መክሯል። ይሁን እንጂ በአሜሪካ እየተደረገ ያለው የህዝብ እንቅስቃሴ ቫይረሱን ሊያባብስ እንደሚችልም ፋውቺ ገልጸዋል። እንደ ቢቢሲ ዘገባ በዚህ በመስጋና በዓል ምክንያት ከ800,000 ሰዎች በላይ በአውሮፕላን መንቀሳቀሳቸውን የአሜሪካ የትራንስፖርት አቪዬሽን ገልጿል። በዚህም ጉዳት እንዳይደርስ መጠንቀቅ እንዳለበትም ዶክተር ፋውቺ አሳስበዋል። ተመልካቾቻችን ከፕራይም ሚዲያ እየተላለፈላችሁ የሚገኘው ዜና ፕራይማችን አላለቀም። አሁንም ከኛ ጋር ስለሆናችሁ እጅግ እናመሰግናለን። የስፖርት ዘገባዎችን ተከታትለን እንመለስ። ክቡራን ተመልካቾቻችን ለዕለቱ ያዝንላችሁ የዜና ፕራይም ዜናዎቻችን እንግዲህ ይመስላሉ። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከቀሪ የፕራይም ሚዲያ ጋር መልካም ቆይታ። ጤና ይስጥልኝ።